ሽንኩርትና እና ዝንጅብል በአፍ የምንጨምረው ቃናውን በጣም እንዲያጣፍጥ ማለት ነው። አንድ ላይ ተቆልቷል ከሽንኩርቱ ጋር። ከዛም ደግሞ ቃናት በጣም አድቀን ዝንጅብሉና ሽንኩርቱን አንድ ላይ ፈይተን ዘይት ውስጥ ጠባርገንበት ከጨዛ በጣም ፈይተ ነው። በጣም ቃናውን ያጣፍጣል። በጣም የሚጣፍጠው ማለት ነው። እና ይህን ይመስላል ጓደኞቼ። ሽሮ ወጥ እንደኔ በጣም ይናፍቃችሁ። እኔ በስንት ጊዜ ምስላችሁ ሽሮ ያገኘሁት ከኢትዮጵያ ጓደኛዬ ጋር መታ ነው።